ሰላም ጤና የስጥልን ውድ የጥለት ሲኒማ ተመልካቾቻችን ጥለት ሲኒማ ምርጥ የተባሉ ፊልሞችን አጠር አድርገን ወደ እናንተ ተመልካቾቻችን የምናደርስበት ቻናል ነው በዛሬው የፊልም ሪቪው ፕሮግራማችን በፓራማውንት ፒክቸርስ ለፊልም አፍቃሪያን የቀረበውና በዓለም አቀፍ ደረጃ ዝናን ያተረፈውን ዘጋድ ፋዘር ሶስተኛውንና የመጨረሻውን ክፍል ነው ይህ ዘጉድ ፋዘር ክፍል 3 በ1990 ዓ.ም እንደ ኢትዮጵያ አቆጣጠር ለፊልም ወዳዶች የቀረበ ሲሆን በዚህኛውም ክፍል ማይክል ኮርሊኒዮ ስልጣኑን ለወንድሙ ልጅ አሳልፎ ሲሰጥና የሚወዳት ሴት ልጁን በሞት ሲያጣ ያስመለክተናል ፊልሙን ፍራንሲስ ፎርድ ኮፖላ ዳይሬክት አድርጎታል አብራችሁን ቆዩ ፊልሙ ሲጀምር የማይክል ኮርሊኒዮ የቀድሞ መኖሪያ ቤቱን እያሳየን ማይክል ለልጆቹ ኒውዮርክ እንዲመጡ ደብዳቤ ይጽፍላቸዋል በቤተ ክርስቲያንም ባዘጋጀው ፕሮግራም ብዙ ሰው ተገኝቷል ማይክልም በሀሳቡ ወንድሙ ሲያስገድል ያስታውሳል በመሃልም አንድ ሰው ከጠባቂው ጋር ወደ ቤተ ክርስቲያኑ ይገባል በመኖሪያ ቤቱም ዝግጅት ያዘጋጃል በዝግጅቱም ላይ የቅዱስ ሰባስቲያን ሽልማት በቤተ ክርስቲያኗ ታላላቅ ሽልማቶችና ክብሮች መካከል አንዱ እንደሆነ አንድ ሰው ለጋዜጠኞች ያስረዳል ጋዜጠኞችም ማይክል ኮርሊኒዮ ቁማር ቤት አለው ብለው ይጠይቁታል የሴት ልጅ ያጎቷ ልጅ ከሆነው ቪንሰንት ጋር ስላላቸው ነገር እያወሩ ሜሪ ተጠርታ ወደ አባቷ ትሄዳለች ማይክልም ድርጅቱን ወክላ በተለያዩ አለማት ለሚገኙ እርዳታ ለሚያስፈልጋቸው ሰዎች እርዳታ እንደሚያደርግ ተናግራ ለጳጳሱ የመቶ ሚሊዮን ቼክ ስጦታ ትሰጣቸዋለች ማይክልና ኬ ከስምንት ዓመታት በኋላ ይገናኛሉ እሷም ወንድ ልጃቸው ሊያናግረው እንደሚፈልግ ትነግረዋለች ከልጁ ጋርም ቢሮ ውስጥ ይገናኛሉ ልጁም ጠበቃ መሆን አልፈልግም ሙዚቀኛ ነው መሆን የምፈልገው ይለዋል ማይክልም የህግ ትምህርቱን እንዲጨርስ ይነግረዋል አንቶኒም አይ አይሆንም ብሎት ጥሎት ይወጣል ማይክልም አግዥኝ ይላታል ኬይም መልሳ ፍሬዶን እንደገደልከው አውቋል ትሏለች ማይክልም ቤተሰቤን ለመጠበቅ ስል ነው ሁሉንም ነገር ያደረግኩት ይላታል በጣም ትጠኛለሽ ብሎም ይጠይቃታል እሷም እፈራሃለው እንጂ አልጠላህም ትለዋለች መልሶም ሁላችሁንም ከዚህ አስፈሪ ዓለም ለመጠበቅ ስል ነው ይህን ሁሉ ያደረግኩት ይላታል ወደ ማይክል ቢሮም ዶን አንቶቤሎ ስጦታ ይዞ ይገባል ለቪቶ ኮርኔኒዮ ፋውንዴሽንም አንድ ሚሊዮን ዶላር ይሰጣል ማይክል ጆይ ሳዛ እየጠበቀው እንደሆነ ይነገረዋል ጆይ ሳዛም ስጦታ ይዞለት ይመጣል እዛውም ሁለት ሰዎች አስቸግረውኛል አንዱ ያንተ ዘመድ ነው ብሎ ይነግረዋል ቪንሰንት ማንሲኒም ተጠርቶ ወደ ቢሮ ይገባል ማይክልም በምን ተጣልታችሁ ነው ይለዋል ቪንሰንት ማንሲኒም ይሳደባል ከአንተ ጀርባ ስለሚሰድብ ነው የተጣላውት ይለዋል ታረቁም ሲላቸው ቪንሰንት የጆይ ሳዛን ጆሮ ይነግሰዋል ቪንሰንትም አንተ ለጠብቀ ለአንተ ልስራ ይለዋል ማይክልም ለሳምንት ከኔ ጋር ሆነና ስለወደፊትህ እናወራለን ይለዋል ቪንሰንት በመኖሪያ ቤቱ ለግድዬ የመጡትን ሁለቱን ሰዎች ማን እንደላካቸው አረጋግጦ ይገድላቸዋል ለማይክልም የሆነውን ነገር ሁሉ ይነግራል ማይክልም ማድረግ እንዳልነበረበት መልሶ ይነግረዋል ከጠበቃውም ጋር ስለ ድርጅቶቹ እያወሩ የክርስትና ልጁ የሆነው አንድሬው ወደ ሮም ሊሄድ እንደሆነ ነግሮት ይወጣል ጳጳሱ እርዳታውን እንደሚፈልግ 700 ሚሊዮን ኪሳራ እንደገጠማቸው ያስረዳዋል የማይክልም ጠበቃ 500 ሚሊዮን ዶላር በቫቲካን ባንክ ለማስቀመጥ እንዳሰቡ ይነግራቸዋል ጳጳሱም አሁን ባለንበት አለም የእዳ ጉልበት ከይቅርታ ኃይል በልጠዋል ይላቸዋል 600 ሚሊዮን ዶላር እንዲያደርጉትም ያስረዳቸዋል ማይክልም በፍጹም የይቅርታን ዋጋ እንዳታሳንሱ ብሎ ይነግራቸዋል ከራሱም ከኢሞቢሊያሬ ጋር የምታደርገውን ስምምነት ከአለማችን ባለሀብቶች መካከል አንዱ ያደርገሃል ይሉታል በዚህም ተስማምተው ማይክልን በአሸናፊነት ኢሞቢሊያሬን በእጁ ያደርገዋል አንቶ አንቶቤሎም ማይክልን ገንዘቡን በመስጠትህ የበፊት የስራ አጋሮችህ ደስ ብሏቸዋል ነገር ግን ልተዋቸው መስሏቸው በጣም አዝነዋል ይለዋል ማይክልም ስብሰባ እንዲጠራቸው ይነግረዋል ማይክል ወደ ሮም ቫቲካን ይሄዳል በዛም በስብሰባ ዋና ጳጳሱ በህመም ስላሉ ውሳኔውን ማጽደቅ አንችልም ይሉታል በዚህም ማይክል ተናዱ ይወጣል በሄሊኮፕተር ማይክልና ቪንሰንት ስብሰባው እየሄዱ ቪንሰንት ጆይ ቀድመን መግደል አለብን ይለዋል። ማይክልም አይሆንም በጭራሽ ጠላትህን እንዳትጠላ ውሳኔህን ያበላሽባል ብሎ ይነግረዋል። በስብሰባውም ለንግድ አጋሮቹ በቼክ በዛ ያለ ድርሻን ያከፋፍላቸዋል ለጆይ ግን ምንም ነገር አልደረሰውም። በዚህም ተበሳሽቶ ወጥቶ በጥይት ተኩስ ይከፍትባቸዋል ሌሎቹ ሲሞቱ ማይክልና ቪንሰንት አምልጠው ይወጣሉ በቤት ውስጥም ማይክል ጆይ ሳዛ ብቻውን ይህንን አይፈጽምም ይላቸዋል በብስጭትም ታሞ ሆስፒታል ይገባል ቪንሰንትና ኮኒ ጆይ መግደል እንዳለባቸው ይስማማሉ። ኬ ሆስፒታል መታ ማይክልን ታገኘዋለች። በሲሲሊ እና በፓሌርሞ የኦፔራ ስራውን ሊያቀርብ እንደሆነ ትነግረዋለች። ማይክልም እንደሚገኝ ይገልጽላታል። ሜሪ ቪንሰንት ቤት ትሄዳለች። በዛም ስለ አባቷ እየፈራች እንደሆነ ትነግረዋለች። በመንገድ ላይ የበዓል ስነ ስርዓት ቪንሰንት ጆይ ሳዛን ይገድለዋል። ማይክል ግን ሁለተኛ እንደዚህ አይነት ነገር ያለሱ ትዛዝ እንዳይፈጸም ተቆጥቶ ያዛቸዋል። ለቪንሰንትም አባቱ የሆነው የማይክል ታላቅ ወንድም ሰኒ በጣም ቶሎ የሚናደድ እንደሆነና እሱም እንደሱ እንደ ሳይሆን እንዲሁም ከሴቶች ጋር ብዙ ግንኙነት ነበረው አንተስ ከኔ ልጅ ጋር ምንድነው እያደረክ ያለሁ ብሎ ይጠይቀዋል። መጥፎ እንደሆነም ይነግረዋል ጨምሮም ሊያጠቁ ሲመጡ በምትወደው ነገር ነው የሚመጡብህ ይለዋል ቤሎ ማይክልን አንድ ሰው በህይወቱ የሚፈልገው ከሁሉ በላይ አሳክተሃል አሁን እረፍት አድርግ ይበቃሃል ይለዋል ማይክልም ሲሲሊ እንደሚሄድ ይነግረዋል በመኖሪያ ቤቱም የኢሞቢሊያሬን ስምምነት ለመፈጸም ምን ማድረግ እንዳለባቸው ይነጋገራሉ በዛም ካርዲናል ላምቤርቶን ቢያናግሩት ጥሩ እንደሆነ ይስማማሉ ማይክልም ለሜሪ ካ በኋላ ከቪንሰንት ጋር እንዳትገናኝ ላንቺ በጣም አደጋለው ይላታል ሜሪ ግን አይሆንም ብለው ትታው ትሄዳለች ማይክል ቪንሰንትን እኔን እንደከዳኸኝ አድርገ ዶን አንቶቤሎን አጥምደው ይለዋል በዚህም ተስማምተው ቪንሰንት ስራውን በሚገባ ይሰራል ማይክል ካርዲናሉ ጋር በመሄድ ጳጳሱ እንደካደው ይነግረዋል በተጨማሪም ወንድሙን እንዳስገደለ ብዙ ወንጀሎችንም እንደፈጸመ ይናዘዛል ዶን አንቲቤሎ ማይክልን የሚገድልለት ሰው ይቀጥራል ኬይ ወደ ሲሲሊ ትመጣለች ኮኒና ቪንሰንት ለማይክል ጥበቃ ያጠናክሩለታል ማይክል ኬይን ያስጎበኛታል ከተማውን ና የአባቱን መኖሪያ ቤት ያሳያታል ዶን ቶማሲኖ በጥይት ተመቶ እንደሞተ ለማይክል ይነገረዋል። ቫቲካን ካርዲናል ላምቤርቶን ዋና ጳጳስ አድርገው ይሾማሉ ቪንሰንት ለማይክል ላኬዚ ሁሉን ነገር እንደተቆጣጠረ ና እሱንም ለመግደል ቅጥር ነብሰ ገዳይ እንደቀጠሩ ይነግረዋል ማይክልም ቪንሰንትን ሴት ልጁን እንዲተዋትና ቀጣዩ ጋድፋዘር እንደሚያደርገው ይነግረዋል ወዲያውም ጋድፋዘር አድርጎ ይሾመዋል የማይክል ልጅ አንቶኒ የኦፔራ ስራውን በሚያቀርብበት አዳራሽ ሁሉም ተገኝተዋል ኮኒ ለዶን አንቶቤሎ ኬክ ስጦታ ሰጠዋለች። ቪንሰንትም ማይክል ላይ ግድያ ስለታቀደ እንዳይገሉት በዛ ያሉ ጥበቃዎችን በተለያዩ ቦታዎች አሰማርቷል ቪንሰንት ለሚሪ ካሁን በኋላ አብረው መሆን እንደማይችሉ እና ካሁን በኋላ በፍጹም እንደማትተው ይነግራታል በቪንሰንት ትእዛዝም የማይክል ጠላቶች ይገደላሉ ከማይክል ጋር የኢሞቢሊያሪውን ውል የተዋዋሉት ጳጳስ ካርዲናሉን በመርዝ ይገድሏቸዋል እሳቸውን ደግሞ ቪንሰንት የላከው ነብሰ ገዳይ በመሳሪያ ይገድላቸዋል ዶን አንቶቤሎም ኮኒ የሰጠችውን የተመረዘ ኬክ በልተው በተቀመጠበት ይሞታል የሙዚቃ ድርጅቱን ማልቆ ሲወጡ ማይክልን ለመግደል የተቀጠረው ቅጥር ነብሰ ገዳይ ለማይክል የተኮሰው ጥይት ልጁ ሜሪን መጥቶ ይገድላታል ቪንሰንትም ገዳዩን ይገድለዋል ማይክልም በጣም አዝኖ ልጁን አቅፎ ማልቀስ መጮህ ይጀምራል የፊልሙ ትይንትም ተቀይሮ ማይክል በጣም አርጅቶ እዛው ሲሲሊ መኖሪያ ቤቱ ከተቀመጠበት በሞት ያሸልባል የፊልሙ ፍጻሜም እዚህ ላይ ይሆናል ይህ ተጎድፋዘር የተሰኘው የማሪዮ ፑዞ ስራ ከፊልም በተጨማሪ በተለያዩ ሀገራት ቋንቋ ከተርጉሞ ለአንባቢያን የበቃ መጽሐፍ ለመሆን በቅቷል በሀገራችን ኢትዮጵያም በአማርኛ ቋንቋ በ1982 ዓ በተርጓሚ ወጋየው ተበጀ ላምባቢያን ቀርቦ እጅግ ተወዳጅነትና አድናቆትን አግኝቷል ስለተከታተላቸውን ከልብ እናመሰግናለን ሼር ላይክ ኮሜንት ማድረጎን አይርሱ በሌላ ምርጥ ፊልም እንገናኛለን እናመሰግናለን